ምንም የምታውቁት ነገር የለም። ሀያት ሙስሊም ናት፣ ክርስቲያን ናት፣ ቤተሰቦቿ ሙስሊም ናቸው፣ ክርስቲያን ናቸው። ከዚህ በፊትስ አረብ ሀገር ከመምጣቷ በፊት ሙስሊም ነበረች፣ ክርስቲያን? የምታገባው ባልስ ክርስቲያን ነው፣ ሙስሊም ነው? ይሄንን የምታውቁት ነገር የለም። ቲክቶክ ላይ አንዳንዴ እስልምናን ደግፋ ትሰራለች ቪዲዮ፣ አንዳንዴ ደግሞ እስላምን ደግፋ ትሰራለች፣ አንዳንዴ ክርስትናን ደግፋ ትሰራለች። ሶሪ። ስለዚህ ይሄ ነገር ባት እሷ ተሳስታ ሊሆን ይችላል፣ ተሳስታ ሊሆን ይችላል። አንድ ሰው ከተሳሳተ ወደ ስህተት መንገድ ነው የምንወስደው። ወላ እንትን ከዛ ስህተት እንዲማር መንገዱን እናሳየዋለን። ስህተቱን እንዲያበስበት እናንተ እኮ የምታደርጉት ከስህተቱ ላይ ስህተት እንዲጨምርበት ነው። ይስ ይማ ስድባችሁ ሲያስፈራ፣ ስድባችሁ ሲያስፈራ። እሷም ጎበዝ ነች እናቴ። ኮሜንት አትቆልፍም፣ ዲዩቱን አትቆልፍም፣ ማውረጃዋን አትቆልፍም። እኔ እንደሷ ልብ ቢኖረኝ አልኩ። እኔ ሞት ይመጣል ከኮሜንት አልከፍት ስለምፈራ ሳይሆን፣ አለጸጋ ነሽ። የምትናገሪያቸው ነገሮች ነጥብ አላቸው፣ ለሰው መልዕክት ቢያስተላልፍ ናቸው። ብዙ ብዙ ነገሮች ሳላደንቅሽ አላልፍም። ሴት የሴት ጀግና ነሽ። ቁጥብ ያልሽ ሴት ነሽ። ካነጋገርሽ፣ ከእርጋታሽ፣ ካካሆንሽ ያስታውቃል። እና በጣም ነው ማፈሮች። በጣም ድሽ ኖሪ ሊነፋበት በአንቺ በመኖርሽ ሰው ይቅናብሽ። ሲቀጥል ደግሞ ወዲያውን ከዚህ በፊት እኔ እንኳን አደረሳችሁ እንኳን አደረሳችሁ የሚል እንትን ብያለሁኝ። አዲ ግን ከዚህ በፊት እኔም መዝሙር ዘምር ነበረ፣ ግን ክርስቲያን መጥቶ ነው ሀያለኝ ወይ አልኩት። እውነት ልንገርሽ አለኝ፣ መዋደድ መከባበር ማለት የኔ መዝሙር ስለዘመርሽ አይደለም አለኝ። ከዛ በጣም አስረዳኝ በእርጋታ ሁኔታ። የሰው ልጅ እኮ አስረዳው፣ እንዲህ ነው መንገዱን፣ ቀጥተኛው መንገድ አሳየው። ያንን መንገድ አቅጣጫውን እያሳየው ካላየ የራሱ ጉዳይ። ግን ሳታሳየው ለመስደብ አቸኩል። እኔ በአሁኑ ሰዓት ስሳደብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የጀሞ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ። ዛሬ ተከስተናል። ይዤ የመጣሁት ርዕስ ስለ ሀያቲ ነው። ለመጀመሪያ ጊዜ የመጣችሁ ቤቴ ላይክ፣ ሰብስክራይብ በማድረግ አበረታቱኝ። የምለቃቸው ነገሮች እንዲደርሳችሁ የደወል ምልክቱን ይጫኑ። ወደ ርዕሴ ስገባ ሀያቲ ናት። ሀያቲ ብዙ ጊዜ ካያችኋት ቲክቶክ መንደርም ዩቱብ መንደርም ብዙ ጊዜ ካያችኋት አሽቃባጭ ነገር ነች። ታሽቃብጣለች ማለት ነው። ያልኩበት ምክንያት ምንድን ነው? እኔ ብዙ ጊዜ መክሬያታለሁ፣ ብዙ ጊዜ ተናግሬያታለሁ። ግን አሁን ላይ ደግሞ ሚዲያው ላይ ሀላስ ፈንድተዋል፣ አሊያ ፈንድተዋለች። እና አሽቃባጭ ናት። አንደኛ እሷ ሲጀመር ሙስሊም አትመስለኝም። ብዙ ጊዜ ካያችኋት ቤተሰቦቼ ክርስቲያን ናቸው ትላለች። የሆነ ነገር እንትን ሲል ሙስሊምን እየሰደበች ክርስቲያን ታደጋግፋለች። አንዴ ሲላት ደግሞ ክርስቲያኖችን እንትን ብላ ሙስሊምን ታደጋግፋለች። ብቻ ራሷ ግራ ገብቷት እኛንም ግራ ታጋባናለች። በውስጥ የሆነ ነገር ስትሏት ስትመክሯት እሺ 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 ትላለች። ግን አላማ ምን እንደሆነ ግራ ነው የሚያጋባው። ሙስሊም እንበላት ወይስ ክርስቲያን እንበላት? ከሁለቱም እኮ የለችም። ባለፈው አዚቲ ላይ ባለፈው ምን እንዳለች ሰምታችኋታል። አዚቲ ትክክል ነሽ፣ የምታወሪው ነገሮች ሁሉ ትክክል ናቸው፣ በራስ መተማመን አለሽ፣ እኔ እንዳንቺ ብሆን እንደ አዚቲ እኮ ተሳስታለች እኮ። አንድ ሰው እኮ እንዲያከብረን ወይ እንዲወደን እኮ ግዴታ የእሱን እምነት ወይም የእሱ አዚቲ ግዴታ እኮ መዝሙር መስማት የለባትም። ክርስቲያንን ትወዳለች ለመባል ማለት ነው። ክርስቲያንን ትወዳለች ለመባል መዝሙር መስማት የለበትም። አንድ ክርስቲያን ሙስሊምን ይወዳል ለማለት መንዙማ ወይም ሀዲስ መስማት ወይም ቁርአን መስማት ግዴታ የለበትም። መውደድ ማለት በውስጥ ነው። እምነቱን ካልነካችሁ፣ ካከበራችሁለት ከዚህ በላይ መውደድ የለም። እናንተ የሚያገናኛችሁ ነገር አለ ማያገናኝ በእስልምና በክርስትና ውስጥ የሚያገናኘን ነገር አለ ማያገናኘን ነገር አለ
በሚያገናኘን ነገሮች አንድ መሆን፣ በማያገናኘን ነገሮች አያገናኘንም ነው። ከምንም ነገር በላይ ደግሞ አላህን መፍራት ነው። አላህ ያልፈቀደው ነገር እንዴት ነው ለሰው ለማስደሰት ብሎ የሚደረገው? እሷ አዚቲ ትክክል ነሽ፣ እኔ በአንቺ በጣም ነው ምቀናው፣ አንቺ እንደዛ። አንቺ ራስሽ እኮ የእሷ ተከታይ እኮ ነሽ፣ አንቺ ራስሽ እኮ እንደሷ እኮ ነሽ። እንደውም ከእሷ ትብሻለሽ እኮ አንቺ እንዴ። ሲጀምር እኮ እንተዋወቃለን፣ አንቺና እኛ እንተዋወቃለን። ሲጀምር አገር እያለው ምንድነው መታ ነበር ብለሻል። ስለዚህ አንቺ የወደፊቱ እራሱ ባልሽ ክርስቲያን ነው። የወደፊት አገባለሁ ያልሽው ባልሽ እራሱ ክርስቲያን ነው ተናግረዋለች። አሊያ አሊያ ትክክል ናት። አሊያ ራሱ አይታ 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 ሲፈነዳ ነው ነገሩ ነው ያወጣችው። እና አሊያ ትክክል ነሽ። ሀያቲ አላማዋ ምን እንደሆነ ምን እያሰበች እንደሆነ ወይ ከአንዱ ቦታ አልሆነችም፣ እዛም እዚህም ታሽቃብጣለች፣ እንደ ዥዋዥዌ ትዘዋዘዋለች። ምንድን ነው አቋም ይኑርሽ ሀያቲ፣ አቋም ይኑርሽ። በእምነትሽ ጽኚ፣ አታሽቃብጪ። በእምነትሽ ጽኚ፣ አታሽቃብጪ። ሙስሊም ሆንሽ ማለት ነው። ባለፈው በእርግጥ ተናግረሻል፣ በቤተሰቦች ሙስሊም የለም እኔ ብቻ ነኝ ምናምን ምናምን። በቃ አንዱን እንትን በያ። ታዲያ ምንድን ነው ሙስሊም ነኝ ሙስሊም አይደለሁም? አንዱን ምረጪ። ሙስሊም ነኝ ሙስሊም አይደለሁም አይሰራም፣ አንዱን ምረጪ። እዚህ ጋር ስታወሪ እኮ ሙስሊምን ወክለሽ ነው፣ የሙስሊምን ሴት ወክለሽ ነው የምታወሪው። ስለዚህ የሙስሊም ሴት እስከወካሽ ድረስ ሙስሊም ሴት ምሳይ። እኔ እንደዚህ መታ ነበር፣ እኔ እንደዚህ ያደርግ ነበር። እኛ ምን እናድርግሽ? ታዲያ ምን እናድርግሽ? ደግሞ እንተዋወቃለን እኮ እንተዋወቃለን። ስለዚህ ይቅርብሽ ሀያቲ፣ ማሽቃበጡን ይቅርብሽ። ደግሞ አንቺ ሙስሊምን ትልት ያትች እንኳን ያደረሳችሁ ላለው እንደዛ ላለው ምን ችግር አለው? እንኳን ያደረሳችሁ ብል እንደዛ ብል እንዴ? ካልተፈቀደልሽ አልተፈቀደልሽም ነው። አንድ ክርስቲያን እህት ሙስሊምና እንኳን አደረሰሽ ማለት አይፈቀድልሽም ከተባለች ግዴታ እኔን እንኳን አደረሰሽ ስላለችኝ ትወደኛለች ማለት አይደለም። እምነቷን ጥሳ የራሷን እምነት ጥሳ እኔን የተባለችውን አታርግ የተባለችውን ስላደረገች እኔን ትወደኛለች ሳይሆን አሽቃባጭ ናት። የሚወድ ሰው ማለት በልቡ ይውደዳችሁ፣ በልቡ ያድርግላችሁ። ግን ከምንም ነገር ደግሞ መውደድ ፈጣሪ መውደድ ነው፣ ፈጣሪ መከተል ነው። ስለዚህ አላህ ያዘዘሽኝ ያልተገበርሽ መጥተሽ የኔን ተከብርኛለሽ ወይም ትወጅኛለሽ አለሽ። መጀመሪያ አላህን ውደጂ፣ መጀመሪያ አላህን ፍሬ። እሱን ከፈራሽው እኔ እንደወደድሽኝ እቆጥርሻለሁ እንጂ አንቺ እኔ ጋር መጥተሽ ስላሽቃበሽ ብቻ አንቺ ጥሩ ሰው ነሽ ወይም አንቺ እንደዛ በቃ ይቅርብሽ። አቃለው የዋ ነሽ፣ አቃለው ጥሩ ሰው ነሽ፣ ተጫዋች ነሽ። ግን በእምነት ላይ ይቅርብሽ። እንኳን ያደረሳችሁ እንደዛ አዚቲ እንደዛ አይነት ምናምን። እኔ እንደውም ድሮ ነበር ልመልስሽ ለዋራሽ እንትን ምለው ልናገርሽ የምፈልገው ነበረው፣ ግን አሁን ስለበዛ ነው። በውስጥ ብትመከሪ ማትሰሚ ትቀላቅ ያለሽ እንደዚህ እንደዚህ ዋዥው ያጫውትሻል። በቃሽ። እንኳን አደረሳችሁ እንደዛ ብል መብት የለሽም፣ እንኳን አደረሳችሁ ለማለት መብት የለሽም። አንቺ ራስሽን ሳይሆን እስልምና ወክለሽ ነው የምታወሪው። እስልምና እስከወከልሽ ድረስ ለክርስቲያኖችን ለማስደሰት ብለሽ እንደዛ ማድረግ የለብሽም። አንድ ክርስቲያንም እኔ ለማስደሰት ብሎ እንደዛ ማድረግ የለበትም። ቁርአን ስለቀራ ወይም ደግሞ ቁርአን ሀዲሱን አዳምጦ እንደዚህ በቪዲዮ ስለወጣልኝ እንትን አይደለም። እንኳን አደረሳችሁ የሚሆን የሚደሰቱ ከሆነ በውስጣቸው ግዴታ ሚዲያ ላይ ወጥተው ማስላላት አይጠበቅባቸውም። የሆነ ብዙ ልጆች እየታዘብኳችሁ ነው። እናንተ ግን በቃ ይሄ ሰው ጥሩ ሰው ነው እንዲባል ወይም ጥሩ ነን እንዲባል ምናምን። እኔ ተነስቼ የክርስትናን መዝሙር ስለዘመርኩ እኔ ጥሩ ሰው ነኝ ማለት ነው? ወይም እኔ አስተዋይ ነኝ ማለት ነው? እኔ ተወዳጅ ሰው ነኝ፣ እኔ ኢትዮጵያዊ ነኝ ማለት ነው? ግዴታ ኢትዮጵያዊ ለመባል ግዴታ እኔ ጥሩ ሰው ለመባል ክርስቲያን መስዬ መቅረብ አለብኝ ማለት ነው? ራሴ መስዬ ከቀረብኩ አይቀበሉኝም? ግዴታ እንኳን አደረሳችሁ ማለት አለብኝ? የለም። ስለዚህ ሀዩቲ በቃሽ ማለት ነው። በቃሽ፣ አብዝተሽዋል በጣም። እኔ እንደዛ ነበር፣ እኛ ቤት እንደዛ ነበረ፣ እንደዛ ነበረ። ነበር ባይሰበር ነው እሱማ፣ ነበር ባይሰበር ነው።
ግን ድሮ ምናልባት እምነትሽ ሳታውቂ በፊት ይሆናል። ግን እምነትሽን ካወቅሽ እምነትሽን ያዘዘሽን አላያዘዘሽን ለመተግበር ግዴታ አለብሽ። መብቴ ነው እንደ መብቴ የሚባል አማርኛ የለም። እና አሊያ ትክክል ነሽ፣ ክበሪ ክበሪልኝ። ከዚህም በላይ ሞልጫት ነው የምልሽ፣ ከዚህም በላይ ሞልጫት ነው የምልሽ አሊያ ማለት ነው። ትክክል ነሽ፣ ያልሻቸው እያንዳንዱ ነገሮች ትክክል ነሽ አሊያ። ጥፋተኛዋ ማናት? ሀዩቲ ናት። ውድ የተከበራችሁ የጀሞ ቤተሰቦች የነበረን ቆይታ ይሄ ይመስላል። በጣም ተናድጃለሁ፣ ተሰምቶኛል። ምክንያቱም መደረግ የሌለበት ነገር ነው፣ ማድረግ የሌለበት ነገር ነው። እና እኔ ሀዩቲን አውቃታለሁ፣ ከተዋወቅን ብዙ ጊዜያቶች ሆኖናል፣ እናወራለን። ግን ይሄ ነገሯ እኔ አሁን እሷን እንትን ለማለት ሚዲያ ላይ ማውጣት ያወጣሁት ከስራዋ እንድትቆጠብ፣ ከድርጊቶቿ እንድትቆጠብ ነው። በውስጥ መክረናት ስላልተመለሰች ከድርጊቶቿ እንድትቆጠብ ነው።